Hello everyone, እንኳን ወደ AK Tube online classroom በሰላም መጣችሁ። ዛሬ what is an adverb የሚለውን ጥያቄ በደንብ አድርገን እንመለሳለን። አብራችሁኝ ቆዩ። Okay? What is an adverb? What is an adverb? What is an adverb? Okay? What is an adverb? በአማርኛ adverb የሚለው ቃል የሚወክለው የግስ ገላጭ የሚለው ነው። Okay? የግስ ገላጭ የሚለውን ይወክላል ማለት ነው። So, what is an adverb? Adverb ማለት ምን ማለት ነው? እስቲ በደንብ በሰፊው ጥያቄውን ከመመለሳችን በፊት እስቲ ኤግዛምፕል እንመልከት። ገነት run fast. አሁን ይሄ አረፍተ ነገር ነው። ገነት run fast የሚለው አረፍተ ነገር ነው። ገነት የሚለው የሰው ስም ነው። run የሚለው verb ነው። fast የሚለው ደግሞ ምንድነው የሚለው ነው እንግዲህ የምንመለከተው። ገነት run fast እስቲ ወደ አማርኛ ቀይረን ገነት እሺ ገነት የሚል የሰው ስም አለ ገነት እሺ run ማለት እናውቃለን ሮጠች ማለት ነው መሮጥ ማለት ነው ኦኬ ስለዚህ ገነት ሮጠች fast ማለት በፍጥነት ማለት ነው እሺ በፍጥነት ስለዚህ ልክ በአማርኛ ገነት ሮጠች በፍጥነት ብንል ሴንስ አይሰጥም። ሴንስ እንዲሰጥ እስቲ ሮጠችና በፍጥነትን እናቀያይረው። ገነት በፍጥነት ሮጠች ብንል ገነት በፍጥነት ሮጠች። እሺ ስለዚህ ገነት ራን ፋስት ይቺ ፋስት የምትለዋ ነች አድቨርቧ ማለት ነች። ለምን የገነትን የአሯሯጥ ሁኔታ ስለምትገልጽ። ስለዚህ ግስን ራን የሚለውን ግስ የበለጠ የገለጸችው ፋስት የምትለዋ ቃል ስለሆነች ይቺ ግስን የሚገልጽ ቃል በሙሉ እሱ ምን ተብሎ ይጠራል? አድቨርብ ተብሎ ይጠራል ነው የሚለው። እሺ ገነት በፍጥነት ሮጠች። ገነት በምን አይነት ሁኔታ ሮጠች ብዬ ጥያቄ ባቀርብ በፍጥነት ስለዚህ የገነትን ያሯሯጥ ሁኔታ ገነት ሮጠች እንዴት ሮጠች በፍጥነት ሮጠች ስለዚህ የገነትን ያሯሯጥ ሁኔታ የገነትን በፍጥነት የመሮጥ ሁኔታ የገለጸችው አድቨርቧ ወይም ደግሞ ግስን የምታጎለዋ ግስን የምትገልጸዋ ቃል ነች ማለት ነው ስለዚህ አድቨርብ ማለት የግስ ገላጭ ግስን የሚያጎሉ ግስን አጉልተው የሚያሳዩ እነሱ ቃላት ምን ይባላሉ አድቨርብ በመባል ይጠራሉ ነው የሚለው። ሶ ፋስት ኢዝ አን አድቨርብ። ኦኬ አን አድቨርብ ፋስት ኢዝ አን አድቨርብ። እሺ ሌላ ምሳሌ ደግሞ እንመልከት። ፋጡማ ኢዝ ዎኪንግ ስሎውሊ። ኦኬ walking slowly እሺ ቀደም ባየንበት መንገድ ደግሞ ለማየት እንሞክር። እሺ ፋጡማ የሰው ስም ነው። ኦኬ ፋጡማ is walking walk ማለት መራመድ ማለት ነው። እሺ ተራመደች is walking የሚለው ይሄ ስለ tense ስንማር ወደፊት በደንብ በሰፊው አሳያችኋለሁ። እነዚህ is walking is የምትለዋ verb እና ing የሚለው ይሄ verb ይሄ ing የሚለው ቅጥያ ወይም gerund ይባላል። ከዚህ verb ጋር ሲቀጠል ምን አይነት ጠቀሜታ እንዳለው በደንብ በሰፊው እንመለከታለን። ነገር ግን ዛሬ adverb የሚለውን ለማሳየት ስለሆነ አላማዬ ለዛ ብዬ ነው ወደ ስር ዘርዝሬ ያልገባሁበት ማለት ነው። ስለዚህ ፋጡማ የሚለውን ወሰድን is walking ተራመደች slowly እሺ በዝግታ ማለት ነው በዝግታ። ስለዚህ ፋጡማ ተራመደች በዝግታ አንልም። ይቺንና ይቺን ቃል
እንደገና ሪኦርደር እናደርጋቸዋለን ወይም ቦታቸውን እናቀያይራቸዋለን። ስናቀያይራቸው ፋጡማ በዝግታ ተራመደች። ፋጡማ ተራመደች። አዎ፣ እንዴት ተራመደች? በዝግታ ተራመደች። ስለዚህ አድቨርቡ የቱ ነው? ወይም የግሱ ገላጭ የቱ ነው? በዝግታ የሚለው የግሱ ገላጭ ነው ማለት ነው። So, slowly, here is an adverb, okay? Slowly is an adverb. Slowly is an adverb, okay? Slowly is an adverb. Okay, ሌላ ምሳሌ ስንመልከት በደንብ ግልጽ እንዲሆን Aster is dancing happily. Okay? Aster is dancing happily. HAPPILY, happily. Okay? Aster is dancing happily. እሺ እነዚህን በተነተንበት መልኩ እንተንትነው። አስቴር እሺ፣ አስቴር እሺ። ኢዝ ዳንሲንግ ደነሰች። ይሄ ያረፍተ ነገሩ ባለቤት አበበ ቢሆን ደነሰ እንለው ነበር። ሃፕሊ በደስታ። ኦኬ እሺ። አስቴር በደስታ ደነሰች። ኦኬ ደነሰች። ኦኬ ሶ የዚህ አረፍተ ነገር አስቴር ኢዝ ዳንሲንግ ሃፕሊ የሚለው የአረፍተ ነገሩ ምንድን ነው ብለናል? የአረፍተ ነገሩ አድቨርብ ነው ብለናል። ወይም ደግሞ ዳንሲንግ የሚለውን ቨርብ የገለጸው ሃፕሊ የሚለው ቃል ነው። ስለዚህ ሃፕሊ ኢዝ አን አድቨርብ። ኦኬ Happily is an adverb. Okay? Happily is an adverb. Okay. Nguse, and misalele chamr. Nguse is cutting the wood carefully. አሁን እዚህን አረፍተ ነገር አድቨርብ አውጡ ብላችሁ በእርግጠኝነት ታወጣላችሁ፣ ምክንያቱም ከላይ በአየነው መሰረት የዚህን አረፍተ ነገር አድቨርብ ማውጣት ቀላል ስለሆነ ማለት ነው። ንጉሴ is cutting the wood carefully. እሺ የዚህ አረፍተ ነገር አድቨርብ የቱ ነው ብል የአረፍተ ነገሩ አድቨርብ carefully የሚለው ነው። ለምን? ምክንያቱም የንጉሴን አቆራረጥ ንጉሴ is cutting the wood carefully ንጉሴ እንጨቱን በጥንቃቄ ቆረጠ ለማለት ነው። ስለዚህ ንጉሴ እንጨቱን ቆረጠ። እንዴት ቆረጠ? በጥንቃቄ ቆረጠ። ኦኬ ሶ carefully የሚለው የአረፍተ ነገሩ አድቨርብ ወይም ደግሞ የግሱ ገላጭ ነው ማለት ነው። ኦኬ ስለዚህ እዚች ጋር አንድ ቴክኒክ አለች። ኤሎዋ ቃላት ብዙውን ጊዜ በስተመጨረሻቸው ኤሎዋ ሲያስገቡ እነዚህ ቃላት አድቨርብ በመባል ይጠራሉ ነው የሚለው። ሶ ዋት ኢዝ አን አድቨርብ? እሺ ዴፊኒሽኑን ቀጥለን እንመለከተዋለን። ገነት ራን ፋስት። ሶ ገነት ራን ፋስት ገነት ራን። ኦኬ ገነት ሮጠች ለማለት ነው። እንዴት ሮጠች? ፋስት በፍጥነት ሮጠች። ኦኬ ስለዚህ ፋስት የሚለው የገነትን ያሯሯጥ ሁኔታ ስለሆነ የሚገልጸው የገነትን ያሯሯጥ ሁኔታ የገለጸው ያ ፋስት የሚለው ቃል እሱ የግሱ ገላጭ ወይም ደግሞ አድቨርብ በመባል ይታወቃል። ኦኬ ሁለተኛ ምሳሌ ፋጡማ ኢዝ ዎኪንግ ስሎሊ። ፋጡማ ተራመደች። ፋጡማ እንዴት ተራመደች? በዝግታ ተራመደች። ይሄ በዝግታ የሚለው የፋጡማን ያረማመድ ሁኔታ ስለገለጸ እሱ አድቨርብ ይባላል ማለት ነው። እርግጠኛ ነኝ ግልጽ እንደሚሆን ተስፋ አደርጋለሁ። ስለዚህ what is an adverb? እስቲ ዴፊኒሽኑን እንመልከተው። what is an adverb? okay so note okay note what is an adverb?
What is an adverb? An adverb. በእንግሊዘኛ ምንድን ነው? Adverb የግስ ገላጭ ነው። ግስን የገለጸ ነው። An adverb describes the verb. Okay. ቨርቡን የገለጸው ቅድም እንዳል ነው. Fast, slowly, happily. Okay, we call that is an adverb. Okay, so it tells us how, when, okay, when, where, how often, okay, and why something happens. Okay, something happens. Okay, ምንድን ነው የሚለው? ኖቱን ስንመለከት ኖቱ ምንድን ነው የሚለው? እዚህ ጋ ኖት። ኦኬ፣ ኖት ዋና ሐሳብ ለማለት ነው። ዋና ሐሳብ። ኦኬ፣ ሶ አን አድቨርብ ዲስክራይብስ ዘ ቨርብ። አድቨርብ ማለት የግስ ገላጭ ወይም ደግሞ ግስን የሚገልጸው የሚያጎላው ግስን በደንብ የሚያሳየን እሱ የግስን ሁኔታ የሚገልጸው እሱ ምን ይባላል? አድቨርብ ይባላል ነው የሚለው። ሶ ኢት ቴልስ አስ ሃው። እሺ፣ እንዴት፣ መቼ፣ የት። ሃው ማለት እንዴት ማለት ነው። ኦኬ፣ ዌን ማለት መቼ፣ ዌር ማለት የት፣ ሃው ኦፍን ለምን ያህል ጊዜ። ኦኬ፣ ኤንድ ዋይ ለምን፣ ሰምቲንግ ሃፕንስ ለምን እንደሆነ፣ እነዚህን የሚገልጽ በአብዛኛው WH ይባላሉ። እነዚህ WH question ይባላሉ። የነዚህን ጥያቄ የWH questionን ጥያቄ የሚመልስ እሱ ምንድነው? adverb በመባል ይታወቃል ነው የሚለው። እሺ so most adverbs, okay, most adverbs often end in ly. okay, most adverbs often end in ly. ቀደም እንዳልኳችሁ happily happily በly ነው የጨረሰው። በአብዛኛው አድቨርቦች መጨረሻቸው በly ነው የሚያልቀው ነው የሚለው። okay, most adverbs end in ly. Some of these are loudly, L-O-U-D-L-Y, loudly, easily, okay, easily, carefully, correctly, and quickly, okay, quickly. ምንድነው የዚህ ኖት ዋናው ቁም ነገር? የዚህ ኖት ዋናው ቁም ነገር ምንድነው? በአብዛኛው አድቨርቦች መጨረሻቸው በly የሚጨርስ ቃላት ናቸው ነው የሚለው። ለምሳሌ loudly, l o u d l y በly ጨርሷል loudly. easily, e a s i l y easily. carefully, okay, c a r e f u l l y, okay, carefully. correctly, c o r r e c t l y, okay, correctly. quickly, q u i c k k l ንዘልያታለሁ ስለዚህ l y, okay, quickly. እነዚህ መጨረሻቸው በly የአለቁ ቃላት በሙሉ ምን በመባል ይጠራሉ? አድቨርብ ይባላሉ። ስለዚህ አብዛኛው አድቨርብ የሚባሉት ወይም ደግሞ የግስ ገላጭ በአማርኛ የሚባሉት ቃላት መጨረሻቸው በly
የሚጨርስ ነው ብለን መውሰድ እንችላለን። ኦኬ ሶ እስቲ ምሳሌ እንመልከት። examples okay examples melat does her homework quickly okay elwa Melat does her homework quickly. አሁን በዚህ አረፍተ ነገር ውስጥ ያለውን ግስ አውጡ ብላችሁ ሁላችሁም ታወጣላችሁ። እስቲ ሁለት ምሳሌዎችን ልጨምርና ከዛ ወደ ማብራራቱን መጣለን። The blind man okay walks carefully okay Fatuma never drinks alcohol. Okay? Alcohol. Eshi. Examples. Melat does her homework quickly. Melat yebesrwan ትሰራለች የቤት ስራው እንዴት ትሰራለች quickly በፍጥነት okay so adverb የቱ ነው quickly የሚለው ነው ማለት ነው okay the blind man walks carefully የዚህ አረፍተ ነገር adverb የትኛው ነው the blind man walks blind ማየት የተሳነ አይነ ስውራን እነሱ blind ይባላሉ okay the blind man አይነ ስውሩ ሰውዬ walks ተራመደ ለምሳሌ አሁን እዚህ ጋር ብናቆም አይነ ስውሩ ሰውዬ ተራመደ ነው የሚለው በቃ ያረማመዱን ሁኔታ አልገለጸም ያረማመዱን ሁኔታ የሚገልጸው ነው እሱ የግስ ገላጭ የሚባለው ስለዚህ the blind man walks how the blind man walks carefully okay carefully ይሄ adverb ይባላል ማለት ነው አንደኛ ግሱን ስለገለጠ ሁለተኛ ደግሞ በዚህ ቃል መጨረሻ ላይ ly የምትል ቅጥያ ስለገባች በዛ ምክንያት ይሄ carefully የሚለው የዚህ አረፍተ ነገር adverb ወይም ደግሞ የግስ ገላጭ መሆኑን አውቀናል ማለት እንችላለን Fatuma drinks alcohol Fatuma never drinks alcohol እሺ አሁን እንግዲህ ከነዚህ ከሁለቱ የተለየ አረፍተ ነገር እዚህ ጋር መጣ የዚህ አረፍተ ነገር adverb የቱ ነው verb የቱ ነው ያረፍተ ነገሩ ባለቤት የቱ ነው ብንል ሁላችሁም ታቃላችሁ እርግጠኛ ነኝ ፋጡማ የሚለው ያረፍተ ነገሩ ባለቤት ነው ድሪንክስ የሚለው መጠጣትን የሚያሳይ ነው ኦኬ ግስ ይባላል የዚህ አረፍተ ነገር adverb ደግሞ የትኛው ነው alcohol ways never የፋጡማን የአጠጣጥ ሁኔታ የሚገልጸው የትኛው ነው alcohol የሚለው ነው never የሚለው ነው ግልጽ ነው ምንድነው የሚለው Fatuma never drinks alcohol Fatuma alcohol አትጠጣም በፍጹም አትጠጣም አልፎ አልፎም አትጠጣም አትቀምስም ለማለት ነው ኦኬ Fatuma never drinks alcohol ስለዚህ never carefully quickly የሚባሉ እነዚህ ሶስት ቃላት የዚህ አረፍተ ነገር adverb በመባል ይታወቃሉ ኦኬ never here is an adverb carefully here is an adverb and quickly here is an adverb እነዚህ ሶስቱ አድቨርቦች በመባል ይታወቃሉ መቼም ይሄንን በአማርኛ አብራርቼ አልጻፍኩላችሁ በጣም ቀላል ናቸው ብዬ ስላሰብኩ ነው በእርግጠኝነት ደግሞ ቀላል እንደ ሆነ ተስፋ አደርጋለሁ ከከበዳችሁና ካልተረዳችሁት ኮሜንቱ ላይ ጻፉልኝ ደግመንም እናይበትን ሁኔታ እንፈጥራለን ዋናው ትልቁ ነገር ዚጋ የምናጠናቸው ነገሮች እያንዳንዱ ነገር ለእናንተ ግልጽ ሆኖ ማለፍ መቻል ይኖርበታል ማለት ነው so here an adverb describes the verb ያንድን verb የሚገልጽ describe የሚያደርግ okay እሱ adverb ይባላል ወይም ደግሞ የግስ ገላጭ ይባላል ነው ሁላችሁም አረፍተ ነገር በአማርኛ እየመሰረታችሁ መለማመድ ትችላላችሁ ለምሳሌ አበበ መጣ ብል
አበበ ያረፍተ ነገሩ ባለቤት ነው። መጣ የሚለው ደግሞ ያረፍተ ነገሩ ግስ ነው። እሺ አበበ መጣ፣ ይሄ አረፍተ ነገር አድቨርብ አለው ወይስ የግስ ገላጭ አለው? የለውም። እሺ በእንግሊዝኛ እንጻፈው። አበበ ካምስ። ኦኬ ይሄ አረፍተ ነገር አበበ ኢዝ ዘ ሳብጀክት ኦፍ ዘ ሴንቴንስ ኤንድ ካምስ የሚለው ደግሞ የዚህ አረፍተ ነገር ምንድን ነው? ግስ ነው። እሺ አበበ በፍጥነት መጣ። እሺ አሁንስ የዚህ አረፍተ ነገር ባለቤት ማን ነው? አበበ ነው። አድቨርቡስ በፍጥነት የሚለው ነው። አበበ መጣ። እንዴት መጣ? በፍጥነት መጣ። እሺ ይህንን ደግሞ አበበ ካምስ የሚለውን ስንቀይረው አበበ ካምስ ኩክሊ። ኦኬ ኩክሊ አበበ ካምስ ሃው አበበ ካምስ አበበ ካምስ ኩክሊ በፍጥነት መጣ። ስለዚህ የአበበን አመጣጥ የሚገልጸው እሱ አድቨርብ ይባላል። በስተመጨረሻው ደግሞ ኤልዋይ የምትለዋን ይጨምራል። ይቺ ቀላል የሆነች ርዕስ ነች። ለሁላችሁም ግልጽ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ በተለያየ አጋጣሚ ኮሜንት የምታደርሱኝ፣ በተለያየ አጋጣሚ አስተያየት የምትሰጡኝ በጣም እጅግ አድርጌ አመሰግናችኋለሁ። እግዚአብሔር እናንተንም ይስጥልኝ። በጣም አመሰግናለሁ። እግዜር ይስጣችሁ። እንዲሁም ደግሞ ይህንን ጥናት አብራችሁኝ ስላጠናችሁ ዛሬ ደግሞ አብረን እንድንገናኝና አብረን እንድንማርና እንድናጠና እግዚአብሔር ስለፈቀደ በእውነቱ እጅግ አድርገን እግዚአብሔርን እንባርካለን። በሚቀጥለው ትምህርት ደግሞ እንድንገናኝ አሁንም እግዚአብሔር ጥበቃውና ፍቃዱ ከኛ ጋር ይሁን። ሁሉ ነገር የእግዚአብሔር ስጦታና የእግዚአብሔር ፍቃድ ነው። የእያንዳንዷ ቀንና እያንዳንዷ ሰዓት ቆይታችን ሁሉ የእሱ ፍቃድ ስለሆነ ሁል ጊዜ እሱ እንዲፈቅድልን እየጠየቅን ወደፊት እንራመዳለን ማለት ነው። ከዛ በተረፈ አዳዲስ የሆናችሁ ከኛ ጋር ጆይን ያደረጋችሁን፣ ሰብስክራይብ እያደረጋችሁ ጆይን ያደረጋችሁን የቪዲዮዎቹን በፕሌይሊስት ስላስቀመጥኳቸው ወደፊትና ወደኋላ በማሳለፍ ቪዲዮዎቹን ሁሉንም ማግኘት ትችላላችሁ። ሁሉም ቪዲዮዎች እያንዳንዱን ጥያቄ አንድ ጥያቄ መልሰን ነው በአንድ ቪዲዮ የምንሄደው። ስለዚህ ቪዲዮዎቹን ቅደም ተከተላቸውን በተዛባ ሁኔታ ብትከታተሏቸውም አንዳንድ ጥያቄ እየመለሱ የተወሰነች አነስተኛ ነገር እያስጨበጧችሁ ስለሆነ የሚያልፉት የግድ ደግማችሁ ለመመልከትና ለመረዳት ነው ጥረት ማድረግ መቻል ያለባችሁ። በሚቀጥሉት ቪዲዮዎች ላይ ደግሞ ዲስክሪፕሽኑ ላይ ፕሌይሊስቱን ኦርጋናይዝ አድርጌ ያስቀመጣችሁና እንዴት ፕሌይሊስቱ ውስጥ ገብታችሁ በቅደም ተከተል ቪዲዮዎቹን ማግኘት የምትፈልጉ ካላችሁ እንዴት እንደምታገኙ አሳያችኋለሁ። ከዛ በተረፈ ደግሞ AKTube የሚል የፌስቡክ ገጽ አለ። ይሄ የፌስቡክ ገጽ ላይክ በማድረግ ምናልባት የዚህ አንዳንድ አስተያየት ወይም ደግሞ መልእክቶች ማስቀመጥ የምትፈልጉ ካላችሁ እዛ ውስጥ እየገባችሁ አስተያየትና መልእክቶች ማስቀመጥ ትችላላችሁ። እኛም ደግሞ የተለያዩ ትምህርቶችን ለሌሎች ማድረስ የምንችልበት መንገድ ይፈጥርልናል ማለት ነው። ከዛ በተረፈ አብራችሁኝ ስላጠናችሁ እጅግ አድርጌ አመሰግናችኋለሁ። በሚቀጥለው ትምህርት እስከምንገናኝ ድረስ አብርሃም ነኝ። መልካም ጊዜ።